ወደ ቻናላችን ተከታታዮች ዛሬም እንደዚሁ ቬክተር ኦፕሬሽን የሚለውን ይዤላችሁ ቀርቤያለሁ። ከዛ በፊት ግን ቪዲዮአችንን ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ እንድታበሩን ጠይቃለሁ። ወደ ቶፒካችን ስንሄድ ቬክተር ኦፕሬሽን በተለይ ደግሞ አንደር 2.3 ቬክተር አዲሽን የሚለውን እንመለከታለን። ላስት ፋይናሊ ዲስከስ ስናደርግ ቬክተር ኦፕሬሽን የሚለውን አይተናል። ቬክተር ሪፕሬዘንቴሽን የሚለውን አይተናል። ቬክተር ሪፕሬዘንቴሽን ላይ ሁለት ሪፕሬዘንቴሽኖች እንዳሉ አይተናል። ሪፕሬዘንቴሽን ኦፍ ቬክተር ላይ ሁለት አይነት ሪፕሬዘንቴሽኖችን አይተናል። ይሄም ጂኦሜትሪክ ሪፕሬዘንቴሽን ኦፍ ኤ ቬክተር አለን። ሁለተኛው ደግሞ አናሊቲክ ሪፕሬዘንቴሽን ኦፍ ኤ ቬክተር አለን። አናሊቲክ ኤንድ ጂኦሜትሪክ ሪፕሬዘንቴሽን ኦፍ ቬክተር አለን። በጂኦሜትሪክ ሪፕሬዘንቴሽን ኦፍ ቬክተር ላይ የተመለከትነው ዲያግራማቲካሊ ነው። ዌራዝ አናሊቲክ ሪፕሬዘንቴሽን ላይ ደግሞ አናሊቲካሊ ለሚሰጡን ፕሮብሌሞች ቬክተርን ሪፕሬዘንት የምናደርግበት ሜተድ ነው። ስለዚህ አሁንም እዚህ ላይ ቬክተር ኦፕሬሽን ላይ ጂኦሜትሪክ ላይ የሚሰጡን ቬክተሮች ጂኦሜትሪክ ሜተድ ኦፍ ቬክተር አዲሽን አለን። ኦልሶ አናሊቲካሊ ለሚሰጡን ቬክተሮች ደግሞ አናሊቲክ ሜተድ ኦፍ ቬክተር አዲሽን አለን ማለት ነው። ስለዚህ የመጀመሪያው ጂኦሜትሪክ ሜተድ ኦፍ ቬክተር አዲሽን የሚለውን እንመለከታለን። ጂኦሜትሪክ ሜተድ ኦፍ ቬክተር አዲሽን በዚህ ሜተድ ውስጥ ሶስት አይነት ሩሎችን እንመለከታለን። ሁለቱ ያው ተመሳሳይ ናቸው። ትራያንግል ሜተድ ኦፍ ቬክተር አዲሽን አለን። ትራያንግል ሜተድ ኦፍ ቬክተር አዲሽን አለን። ኤንድ ዘ አዘር ዋን ፖሊገን ሜተድ ኦፍ ቬክተር አዲሽን አለን። ፖሊገን ሜተድ ኦፍ ቬክተር አዲሽን አለን። ኤንድ ሶስተኛው ፓራሌሎግራም ሜተድ ኦፍ ቬክተር አዲሽን አለን። ፓራሌሎግራም ሜተድ ኦፍ ቬክተር አዲሽን አለን። በትራያንግል ሜተድ ኦፍ ቬክተር አዲሽን እና ፖሊገን ሜተድ ኦፍ ቬክተር አዲሽን ላይ ሁለቱ ኦልሞስት ተመሳሳይ ናቸው። ልዩነታቸውን አሁን እንመለከታለን ማለት ነው። ትራያንግል ሜተድ ኦፍ ቬክተር አዲሽን ይህኛው ሜተድ የሚያገለግለው ምንድን ነው? ኢፍ ቱ ቬክተርስ ለምሳሌ f1 እና ኤንድ f2 ወስደን ጂኦሜትሪካሊ ቢሰጠን which means ይሄን f1 ብንል ሁለተኛው ቬክተር ደግሞ ይሄን f2 ብንል ሁለት ቬክተሮች ከሆኑ እነዚህን ሁለት ቬክተሮች ለመደመር ትራያንግል ሜተድ ኦፍ ቬክተር አዲሽን እንጠቀም ከሆነ የመጀመሪያው ስቴፓችን የሚሆነው ስቴፕ 1 የሚሆነው ምንድነው? በዚህ ውስጥ ጆይን ቬክተርስ ሄድ ቱ ቴል using the appropriate scale ሶ ኦብጀክቲቭ ምንድነው ነው? አፕሮፕሪየት ስኬል ተጠቅመን ቬክተሮቹን ሄድ ቱ ቴል ጆይን የምናደርገው ቱ ፎርም ክሎዝድ ትራያንግል ፎርም ለማድረግ ነው ኦብጀክቲቫችን። ዴን ይህን እዚህ ጋር የተመለከትናቸው ሁለቱም ፎርስ ቬክተሮች ብንወስድ ይሄኛው ኤፍ ነው። ሄድ ቱ ቴል ማለት የመጀመሪያውን ቬክተር ሄድ ከሁለተኛው ቬክተር ቴል ጋር ወይም የመጀመሪያውን ቬክተር ሄድ ከሁለተኛው ቬክተር ቴል ጋር ጆይን ማድረግ እንችላለን ማለት። ለምሳሌ ይሄንን f2 ነው፣ ይሄ f1 ነው። ሁለቱም ቬክተሮች ሄድ ቱ ቴል ነው ጆይን ያደረግነው። ዜን ሁለቱም በዚህ መልኩ ጆይን ካደረግን በኋላ ኦብጀክቲቫችን ምን ማድረግ ነው? ትራያንግል ፎርም ማድረግ ነው። ስለዚህ ትራያንግሉን ፎርም የሚያደርግልን ቬክተር ከቴል ኦፍ ዘ ፈርስት with the head of the last ወይም the second የሚያገናኘው ቬክተር this becomes f1 plus f2 ይሆናል። ስለዚህ in this case resultant ምን ይሆናል ማለት ነው? the resultant is the vector that join tail of the first with the head of the second. Don't forget ያሰመርነው ኬት ነው tail of the first with the head of the last የሚያገናኘው ቬክተር ይሄ ሰማችን ወይም ደግሞ ሪዘልታንት
ቬክተራችን ነው ማለት እንችላለን ነው። ሁለተኛው ሜተድ ያለው ደግሞ ፖሊገን ሜተድ ነው። ፖሊገን ሜተድ ይሄም which is similar to triangle method የምናደርገው በዚህ ውስጥ ምንድነው ይሄኛው የሚያገለግለው ነው to add more than two vectors ከሁለት በላይ ቬክተሮችን ለመደመር የምንጠቀምበት ሩል ነው። ከሁለት በላይ የሆኑ ቬክተሮችን ለመደመር የምንጠቀምበት ከሁለት በላይ የሆኑ ቬክተሮችን ጂኦሜትሪካሊ አድ ለማድረግ ፖሊገን ሜተድ ኦፍ ቬክተር አዲሽን እንጠቀማለን። ስለዚህ እንደዚሁም ፖሊገን ሜተድ ላይ ስቴፑ ምንድነው? ጆይን ቬክተርስ ሄድ ቱ ቴይል ዩዚንግ አፕሮፕሪየት ስኬል። ኢን ዲስ ኬዝ ኦብጀክቲቫችን የመጀመሪያው ላይ ትሪያንግል ፎርም ማድረግ ነው። ሂር ግን ሄድ ቱ ቴይል ጆይን እናደርገው ለምንድን ነው? ቱ ፎርም ክሎዝድ ፖሊገን ክሎዝድ ፖሊገን ፎርም ማድረግ ነው። ስለዚህ ክሎዝድ የሆነ ፖሊገን ፎርም በምናደርግበት ጊዜ ሪዛልታንታችን ምን ይሆናል ነው? the resultant is the vector that join tail of the first with the head of the last የመጀመሪያውን ቬክተር ቴይል ከመጨረሻው ቬክተር ሄድ ጋር የሚያገናኘው ምን ይሆናል ማለት ነው? it becomes our resultant ይሆናል ማለት እንችላለን ነው። ለምሳሌ ይሄንን ብንወስድ ይሄን ቬክተር a ይሄን ቬክተር b እና ይሄን ደግሞ ቬክተር c ብንል በፖሊገን ሜተድ ኦፍ ቬክተር አዲሽን ተጠቅመን ስንደምር የመጀመሪያውን ቬክተር a ሄዱን ከቬክተር b ቴይል ጋር ጆይን አደረግን። የቬክተር ቢን ቴይል ደግሞ ከቬክተር ሲ ቴይል ጋር ሄድ ቱ ቴይል ጆይን አድርገን ሪዛልታንታችን የትኛው ይሆናል ማለት ነው? this becomes dotted ላይኑ a plus b plus c ይሆናል ማለት እንችላለን ነው። እዚህ ጋር አንድ ኦብዘርቭ የምናደርገው ነገር አለ። ለምሳሌ መጀመሪያ a እና b እንደምረን የa እና የb ሰም አፕ ይሄን ብንወስድ this is a plus b። ስለዚህ a plus b ደምረን የa plus b ሰም አፕ ከc ጋር እንደምረውና this is equivalent to መጀመሪያ ደግሞ b እና c እንደምረን ይሄኛው b plus c ነው። b plus c ማለት ሄድ ቱ ቴይል ጆይን ስለሆኑ ሄድ ቴይሉን ከc ሄድ ጋር የሚያገናኘው b plus c ነው። ስለዚህ a ከb plus c ጋር እንደምረው የምናገኘው ሪዛልት አሁንም እዚህ ጋር ያገኘነው a plus b plus c ነው። ስለዚህ ከዚህ ምን እንረዳለን? ቬክተር አዲሽን has a commutative ቬክተር አዲሽን has associative property እንዳለው መረዳት እንችላለን። associative property አለው። እንደዚሁም ትራያንግል ሜተድ ኦፍ ቬክተር አዲሽን ተጠቅመን ስንደምር መጀመሪያ ቅድም እንዳደረኩትኝ እዚህ ጋር f2 plus f1 ነበር ያደረግነው። አሁን ደግሞ መጀመሪያ እንደዚሁም እዚህ ጋር f1 ወስደን f1 ለምሳሌ እዚህ ጋር አፕሮፕሪየት ስኬል ተጠቅመን f1 እዚህ ብናመጣው የf1 ሄድን ከf2 ቴይል ጋር ጆይን ብናደርግ f1 plus f2 ብናደርግ እንደዚሁም f2 plus f1 ብናደርግ their sum the same ነው። from this ምን ኦብዘርቭ እናደርጋለን? f1 plus f2 ብንል ወይም a plus b ብንል is equal to f2 plus f1። ስለዚህ ይሄ ፕሮፐርቲ ደግሞ ይባላል commutative property of vector addition. This is what we call commutative property of vector addition እንላለን። ስለዚህ ቬክተር አዲሽንም ኮሚቴቲቭ ፕሮፐርቲ አለው። ሁለተኛው ፕሮፐርቲ ደግሞ ቬክተር አዲሽን አሶሲዬቲቭ ፕሮፐርቲ እንዳለው ነው። እዚህ ጋር ሁለቱንም የምንመለከተው ትራያንግልም ፖሊገን ሜተድም አንድ አይነት ሩሎች ናቸው። ልዩነታቸው ምንድነው? ትራያንግል ሜተድ ኦፍ ቬክተር አዲሽን ኦንሊ ቱ ቬክተርስ ለመደመር ሲሆን ፖሊገን ሜተድ ደግሞ ሞር ዛን ቱ
ቬክተሮችን ለመደመር የምንጠቀምበት ነው። ስለዚህ እዚህ ላይ ኖት የምናደርገው ምንድነው ቬክተሮቹን ጆይን የምናደርገው ሄድ ቱ ቴይል ኦብጀክቲቫችን ቱ ፎርም አ ፖሊገን ኢን ዘ ሰከንድ ኬዝ ፈርስት ኬዝ ላይ ቱ ፎርም አ ክሎዝድ ትራያንግል ነው። ወደ ሶስተኛው መንገድ ደግሞ ስንመጣ ፓራሌሎግራም ሜተድ አለን። ፓራሌሎግራም ሜተድ ኦፍ ቬክተር አዲሽን አለን። ይሄም እንደዚሁ የሚያገለግለን ምንድነው ቱ አድ ቱ ቬክተርስ ነው። ስለዚህ እንደ አማራጭ ነው እንጂ አስገዳጅ ሳይሆን ትራያንግል ሜተድ ኦፍ ቬክተር አዲሽን መጠቀም እንችላለን። እንደ ኦፕሽን ደግሞ ፓራሌሎግራም ሜተድ ኦፍ ቬክተር አዲሽን መጠቀም እንችላለን ነው። ሶ ፓራሌሎግራም ሜተድ ኦፍ ቬክተር አዲሽን ቱ አድ ቱ ቬክተርስ ነው። ለምሳሌ ይሄን ኤ ብንለው ይሄን ደግሞ ቬክተር ቢ ብንል እነዚህን ሁለት ቬክተሮች ፓራሌሎግራም ሜተድ ተጠቅመን ለመደመር ስቴፖቹን ብንመለከት ስቴፕ 1 ብንል ጆይን ቬክተርስ ቴይል ቱ ቴይል ነው። እዚህ ላይ የምንመለከተው ቴይል ቱ ቴይል በምናደርግበት ጊዜ ግን ቱ ፎርም አጀሰንት ሳይድስ ኦፍ አ ፓራሌሎግራም ስሙ የሚነግረን ፓራሌሎግራም ነው። ስለዚህ ኦብጀክቲቫችን ሁለቱም ቬክተሮች ቴይል ቱ ቴይል ጆይን እናደርገው ኦብጀክቲቭ ምንድነው አጀሰንት ሳይድስ ኦፍ ፓራሌሎግራም ፎርም ለማድረግ ነው። ዴን በዚህ ስቴፕ መሰረት ቬክተር ኤ ይሄ ነው። የቬክተር ኤን ቴይል ከቬክተር ቢ ቴይል ጋር ጆይን አድርገን ቱ ፎርም አጀሰንት ሳይድስ ኦፍ አ ፓራሌሎግራም። ፓራሌሎግራም ደግሞ ስንል የቢ ኦፖዚት ሳይድ ይሄ መሆን አለበት። የኤ ኦፖዚት ሳይድ ደግሞ ፎርሚንግ አ ፓራሌሎግራም ነው ኦብጀክቲቫችን። ሶ ሪዛልታንታችን ምን ይሆናል ነው? The resultant in this case is the vector the diagonal ነው። ይሄ ፓራሌሎግራም ደግሞ ሁለት ዲያጎናሎች አሉት። አንድ ከዚህ ወደዚህ የሚሰመር ዲያጎናል አለን፣ ሁለተኛው ከዚህ ወደዚህ የሚሰመር ዲያጎናል አለን። ስለዚህ ሪዛልታንታችን የሚሆነው ግን ምንድነው? ሁለቱ ቬክተሮች ከሚገናኙበት ቴይል ቱ ቴይል ከሚገናኙበት ፖይንት የሚነሳው ዲያጎናል becomes our resultant ይሆናል። ስለዚህ ዲያጎናል that start from joining of the two vectors ሁለቱ ቬክተሮች ከሚገናኙበት ፖይንት የሚነሳው ዲያጎናል becomes our resultant ይሆናል ነው። ሁለተኛው ፓርት ቬክተር አናሊቲካሊ እንዴት አድርገን እንደምራለን የሚለው ደግሞ የምንመለከተው ኦኬ ምሳሌ በዚህ ዩኒት ላይ በዚህ ቶፒክ ላይ the diagram shown below a path taken by a flying bird እዚህ ጋር እንደምንመለከተው ዲያግራማቲካሊ flying bird የተከተለችው ፓዝ ነው። ስለዚህ እዚህ ላይ የተጠየቀው ምንድነው which of the following vector may represent the resultant displacement ይላል። resultant displacementን ለመስራት several vectors ስለሆኑ we are using a polygon method of vector addition እንከተላለን። ፖሊገን ሜተድ ኦፍ ቬክተር አዲሽን ደግሞ አፕሮፕሪየት ስኬል ተጠቅመን ቬክተሮቹን ሄድ ቱ ቴይል ጆይን ማድረግ ነው። ለምሳሌ ይሄን ቬክተር ወስደን አፕሮፕሪየት ብናስቀምጠው እዚህ ጋር ማምጣት እንችላለን። የዚህን ሄድ ፖሊገን ፎርም ለማድረግ ደግሞ ይሄን ሄድ ከየትኛው ቬክተር ጋር ማገናኘት አለብን ማለት ነው? ከሁለተኛው ቬክተር ጋር ከዚህኛው ቬክተር ጋር ብናገናኘው የዚህን ሄድ ከሁለተኛው ከዚህኛው ቬክተር ሄድ ቱ ቴይል ጆይን ብናደርግ ይሄ ሁለተኛ ይመጣል ማለት ነው። ሶስተኛ ደግሞ አፕሮፕሪየት ስኬል ፎርሚንግ አ ፖሊገን ለማምጣት ይችን አፕሮፕሪየት ተጠቅመን ይችን እዚህ ብናመጣት ይሄ እዚህ ጋር የምንመለከተው ነው። ፋይናሊ ይሄን ወስደናል። የመጨረሻ የሚመጣ ይሄኛው ነው። ስለዚህ ይሄኛው ደግሞ አፕሮፕሪየትሊ ስናስቀምጠው እዚህ ጋር እንደምንመለከተው ይቀመጣል ማለት ነው። ፖሊገን ሜተድ ኦፍ ቬክተር አዲሽን ላይ ደግሞ የተመለከትነው ምንድነው ሪዛልታንታችን ወይም እዚህ ላይ እንደተጠየቅነው ቬክተር ሪፕሬዘንት ሪዛልታንት ዲስፕሌስመንት ኦፍ ዘ በርድ ሊሆን የሚችለው ምንድነው ቴይል ኦፍ ዘ ፈርስት ዊዝ ዘ ሄድ ኦፍ ዘ ላስት የሚያገናኘው ቬክተር ሪዛልታንታችን ነው። ስለዚህ ይሄን ሊያሳየን የሚችለው የትኛው ነው ማለት ነው? ቾይስ ዲ ኢዝ አወር አንሰር ይሆናል ማለት ነው። ቻናላችንን ሰብስክራይብ በማድረግ እንዲሁም ላይክ በማድረግ እንድትተባበሩን እንጠይቃለን። ለዛሬው በዚህ ያበቃለሁ። ፓርት 2 በሚቀጥለው ቪዲዮአችን እንመለከታለን። አመሰግናለሁ።